ሰላም ጤና ይስጥልን ውድ የአብሮት ለርኒንግ ቻናል ተከታታዮች እንደምን አላችሁ? እንኳን ሰላም መጣችሁ ወደ ዛሬ ቪዲዮአችን። እንኳን ሰላም መጣችሁ እያልን የዛሬ ርዕሳችን ከመጀመራችን በፊት አስቀድመን ከዛሬው ቪዲዮአችን ጋር ግንኙነት ያለውን የባለፈው ርዕሳችን ለማስታወስ እንወዳለን ማለት ነው። ባለፈው ቪዲዮአችን ከዚህ በፊት በሰራነው ቶፒክ ላይ ስለ ፎሬን ፖሊሲ ቢሄቨርስ ዲስከስ አድርገን ነበር። ሶ በዛ ርዕስ ላይ ስለ ኢን ተርምስ ኦፍ ፓተርን ኤንድ ትሬንድስ ሶስት ኢሹዎች ፓተርን ኦፍ ፎሬን ፖሊሲ ቢሄቨር አይተን ነበር። ሰልፍ ፕሪዘርቬሽን፣ ሰልፍ ኤክስቴንሽን ኤንድ ሰልፍ አብኔጌሽን የሚሉ ፓተርንስ ኦፍ ፎሬን ፖሊሲ ዲስከስ አድርገን ነበር። ሶ ያንን በመያዝ ያንን በማስታወስ ዛሬ ደግሞ ለዛሬ ፕሮግራም ወደ ያዝነው ቶፒክ ሽፍት እናደርጋለን ማለት ነው። ሶ የዛሬው ርዕሳችን የቻፕተር 2 ፓርት 6 የሆነውን ፎሬን ፖሊሲ ዳይሜንሽንስ ላይ ፎከስ አድርገን አብረን ቆይታ እናደርጋለን ማለት ነው። ይህንን ርዕስ በዋናነትን ዳይሜንሽንስ ወይም ደግሞ ፎሬን ፖሊሲ ዳይሜንሽን ዲስከስ በምናደርግ ካስፈላጊነቱ እንጀምራለን ማለት ነው። So, the analysis of foreign policy behavior can also be done along a number of specific dimensions. So, in each or the different patterns or behaviors of foreign policy have also their own dimensions, or the way we understand those behaviors can be also have different patterns and dimensions. So, because behaviors can change over time, one assumption is that behavior of foreign policy can change over time with different circumstances as well as with style of leadership. So ከአመራር ስታይል ወይም ከሊደርሺፕ ስታይል ጋር ተያይዞ ከሁኔታዎች ጋር ከጊዜ ጋር ቢሄቨር ኦፍ ፎሬን ፖሊሲ ቼንጅ ያደርጋሉ። ሶ በተለይ ዳይሜንሽንስ በተለይ ቼንጅስ ውስጥ የምናያቸው ዳይሜንሽንስ አሉ። በተለይ ቢሄቨር ውስጥ የምናያቸው የፎሬን ፖሊሲ ዳይሜንሽንስ አሉ። ስለዚህ እነዚህን ማዕከል አድርገን ነው ዛሬ ዲስከስ እናደርገው። ሶ there are specific foreign policy behaviors in light of three dimensions. ሶ በሶስት ዳይሜንሽን ውስጥ የምናያቸው የተለያዩ ፎሬን ፖሊሲ ቢሄቪየርስ አሉ ማለት ነው። አንዱ ዳይሜንሽን አላይመንት ነው፣ ሁለተኛው ስኮፕ ነው፣ ሶስተኛው ሞድ ኦፍ ኦፕሬሽን ኦር ሞዱስ ኦፐራንዲ ይባላል ማለት ነው። ሶ አንድ በአንድ እነዚህን ለማየት ስንሞክር የመጀመሪያውን አላይመንት ይባላል። So, what is alignment first of all? Do you think that all countries have the same kind of relationship or how they are related to each other? So, this concept of alignment refers to the tendency or patterns of a given state's external policy in terms of another state. So, የአንድ ሀገር ፎሬን ፖሊሲ ፓተርን ወይም ደግሞ ቴንደንሲ ግንኙነት ከማን ጋር የሚለውን ወይም ከየትኛው ሀገር ጋር ከየትኛው አስተሳሰብ ኢንተረስት ጋር ያደላል የሚለውን የሚገልጽ ነው አላይመንት። So this indicated whether national leaders choose to ally with certain countries or to remain neutral. So ከሆነ ሀገራት ከሆኑ ኢንተርናሽናል ኢሹዎች ጋር የሀገራትን አቋም ከየትኛው ጋር ይሰለፋሉ፣ ከየትኛው ጋር ግንኙነት አላቸው ወይ ወዴት ያዘነብላል የሚለውን ኢንዲኬት ያደርጋል ማለት ነው። This refers to alignment decisions of individual states or governments. ስለዚህ የሀገራትን በተናጠል ውሳኔ የሀገራትን ፎሬን ፖሊሲ ዲሲሽን አካል ነው የሚሆነው ማለት ነው። ከየትኛው ሀገር እንዴት በምን ኢንተረስት ምን ኦብጀክቲቭ ላይ ከየትኛው ኢሹ ጋር የሚለውን የሀገራትን ውሳኔ እና የገቨርንመንት ፖዚሽን ወይም ደግሞ ዲሲሽንስ ይሆናል። So this describes the general affective orientation of a country. Affective orientation ወይም ደግሞ አፌክት የሚያደርገውን የሀገራትን የቢሄቨር ኢንፍሉዌንስ ያመላክታል። ሶ ስቴትስ or state tends to side with any key issues or actors, even interests. So this can vary from time to time during its history in response to changing circumstances and the policy decisions. ያ ማለት ነው የሆነ ሰዓት አሊያንስ የነበሩ ሀገራት ወይም ደግሞ የሆነ ሰዓት አንድ ሀገር በሆነ ኢንተርናሽናል ኢሹ ላይ የነበራትን አቋም በጊዜ ሂደት ሊቀየር ይችላል። የሀገራትን ግንኙነትም ሊቀየር ይችላል። ጠላት የነበሩ ወዳጅ ሊሆን ይችላሉ። ወዳጅ የነበሩን ጠላት ወይም ደግሞ አሊያንስ ሊፈጥሩ ይችላሉ ማለት ነው። ብዙ ሀገራት በዓለም ግንኙነት ወይም ኢንተርናሽናል ፖለቲካል ሪሌሽንሺፕ ላይ የብዙ ሀገራት አቋም
ይህንን ያስተምረናል ማለት ነው። በተለያየ ጊዜ በተለያየ ሪጅም ውስጥ በተለያየ ሰርከምስታንስ የተለያየ አይነት ግንኙነትን እንደሚፈጥር ያሳየናል ማለት ነው። ሶ አላይመንት ቴንደንሲስ ሜይ ቢ ሳች አስ አሊያንስ፣ ኒውትራሊቲ ኤንድ ነን አላይመንት ከሶስቱ አማራጮችን አንድ አይነት ቴንደንሲ አንዱን ቴንደንሲ ወይም ደግሞ ፓተርን ሊኖራቸው ይችላል ሀገራት ማለት ነው። ሌትስ ሲ ዘ ፈርስት ዋን አሊያንስ በሚመለከት ምን ማለት ነው? ኢት ኢዝ or this refers for countries that are or that have formal agreement to provide mutual military assistance. so formal የሆነ የግንኙነት ማዕቀፍ ያላቸው የግንኙነትን ስምምነት ያላቸው በተለይ ደግሞ በዋናነት በሚሊታሪ የጋራ የሆነ ሚሊታሪ አሲስታንስ or ሚሊታሪ ፎርም ሼር የሚያደርጉ ወይም ደግሞ ያላቸው ስምምነት ያላቸው ሀገራት they carry legal weight and certain benefits as well as risks. so ይህን ሲያደርጉ አንድ ህጋው መሰረት ይኖራቸዋል። ምክንያቱም ፎርማል አግሪመንት ስለሚኖራቸው ሌጋል የሆነ መሰረት ይኖራቸዋል። ሌላ ያንን ውጤት የሚጠብቅ ሰርቴን ቤኔፊት ኤክስፔክት ያደርጋሉ። ያንን በማድረጋቸው የሆነ ኢንተረስት ወይም ቤኔፊት ይኖራቸዋል። እንዲሁም ሪስክም በጋራ ሼር ያደርጋሉ ማለት ነው። ከዚህ ጋር ተያይዞ የሚመጣ ሪስክም ሼር ያደርጋሉ። ሶ allied countries can pool their military resources together, acquire access to foreign bases, stake out territories that enemies are on notice, will be denied them by force if necessary. so ይህንን የመሳሰሉ ቢሄቨርስ ይኖራቸዋል። የወታደራዊ ሪሶርስ በጋራ ሼር ያደርጋሉ። የወታደራዊ ቤዝ በጋራ ይኖራቸዋል። የውጭ እንደሚሆን ኦፕሬሽን ሲኖራቸው በጋራ ኦፕሬሽናቸውን ይፈጽማሉ። ግዛት የሚለው ጠላትን የሚያሰጋቸውን አካባቢ ወይም ደግሞ ቦታ ወይም ግዛት ስትራቴጂክ ኤሪያ ካለ ያን በጋራ ኮንትሮል ያደርጋሉ። ኢቭን እስከ ፎርስ ኃይል እስከ መጠቀም ድረስ ጆይን ያደርጋሉ በጋራ ማለት ነው። ይህንን mostly this is important for smaller states. so for smaller states alliance can be their most important power element. Why? Because it can give them a quality power balance. so በተናጠል ማድረግ የማይችሉት ወይም ደግሞ አቺቭ ማድረግ ለማይችሉት አቅም ወይም ደግሞ ለመከላከል ለማይችሉት ፖቴንሻል ኢነሚ አሊያንስ በመፍጠር ምናልባት የተሻለ ፓወር የማግኘት እድል ይኖራቸዋል። ሶ ይህንን በብዙ ጊዜ ስሞለር ስቴትስ ወይም ደግሞ ዊክ ስቴትስ አማራጭ አድርጎ የሚያዩት ነው ማለት ነው። አማራጭ አድርጎ የሚያዩት ኃይል ነው ወይም ደግሞ ሞስት ኢምፖርታንት ተብሎ የሚወሰድ ነው። but alliance states also risks interference by allies in its domestic affairs. ነገር ግን ከዚህ ጋር ተያይዞ አሊያንስ ስቴትስ የሚመጣባቸው የሆነ ሪስክ ደግሞ ይወስዳሉ። ሪስክ ወይም ደግሞ ዲስአድቫንቴጅ ይኖረዋል። ዲስአድቫንቴጅ ምንድነው? በእነዚህ በጋራ ወታደራዊ ስምምነት ወይም ደግሞ በጋራ ፎርም ላደረጉት አሊያንስ ያንን ሀገራት በውስጥ ጉዳያቸውን ጣልቃ የመግባት ፖቴንሻል ይኖራቸዋል ማለት ነው። ጣልቃ የመግባት በአሊያንስ ካንትሪስ በውስጥ ጉዳይ ጣልቃ የመግባት ሁኔታ ይኖራቸዋል ማለት ነው። ሁለት ሀገራት የጋራ ስምምነት ካላቸው አንዷን ሀገር በሌላው ሀገር ውስጥ ጉዳይ ላይ ጣልቃ የመግባት ሁኔታ ሊያጋጥማት ይችላል። ስለዚህ ኢንተርናል ሴኩሪቲ በሌላ ሀገር ላይ ዲፔንደንት የሚሆን ወይም ደግሞ ተጋላጭ የሚሆንበት ሁኔታ ሊያጋጥማቸው ይችላል። In this regard, NATO is best example. NATO is one of the two most important alliance. ሁለቱም እነማን ናቸው የሚል ጥያቄ ምናልባት ከተነሳ አንዱ በኮልድ ዋር ታይም የነበረውን የዋርሳው ፓክት ማለት ነው። የዋርሳው ፓክት ሜምበር የፈጠሩት አሊያንስ ነው። እሱ አንድ ትልቅ አሊያንስ ነው ለዓለማችን እስካሁን የነበረው ኢንተርናሽናል ፖለቲክስ አንዱ ጥሩ የአሊያንስ ፎርሜሽን ተደርጎ የሚወሰድ ዋርሳው ፓክት ነው። ይህን አሁን ያለው ኔቶ ደግሞ ሁለተኛው ወይም ደግሞ ሌላኛው ኤግዛምፕል ነው ማለት ነው። ኔቶ ኖርዝ አትላንቲክ ትሪቲ ኦርጋናይዜሽን ማለት ነው። ኔቶ ማለት ኖርዝ አትላንቲክ ትሪቲ ኦርጋናይዜሽን ማለት ነው። ይህንን ይመስላል አሊያንሱ። ኔቶ አሊያንስ ኦር ኔቶ ፎርሜሽን ይህንን ይመስላል። እዚህ ጋር በከለሩ ወይም ደግሞ በከለር ኪ ያለን እዚህ ጋር ካርታውን የሚያሳየን የሚፈታልን ማለት ነው። እዚህ ጋር ቁልፍ የቃላት ቁልፍ አለ። ምንድነው? ኔቶ ሜምበርስ ፕሪ 1999 ከ1999 በፊት የነበሩ የኔቶ ሜምበርስ የሚባሉ ደማቅ አረንጓዴ ያሉ ሀገራት እነዚህ እነ ስፔን፣ እነ ዩናይትድ ኪንግደም፣ ጀርመኒ፣ ዴንማርክ፣ ኖርዌይ የመሳሰሉ ሀገራት ቱርኪ የመሳሰሉ ሀገራት ግሪክ እነዚህ ቀደም ብሎ
ሜምበር የነበሩ ናቸው። ፍራንስ ኖት ሚሊታሪሊ ኢንቴግሬትድ እዚህ ጋር የፈረንሳይ ሁኔታ በወታደራዊ ደረጃ ኢንቴግሬትድ እንዳላደረገች ነው የሚያሳየን። ጆይንድ ኢን 1999 በ1999 የተቀላቀሉ ሀገራት ካየን ደግሞ ይህ ደብዘዝ ያለውን ከለር ያሳየናል። እነዚህ አካባቢ ያሉ ሀገራት ደማቁ እነ ኖርዌይና እነ አይስላንድን ትተን እነ ዩናይትድ ኪንግደም ትተን ከዛ በኋላ ያሉ ማለት ነው። 2004ን የተቀላቀሉ ወደ ኔቶ የተቀላቀሉ ሀገራት ካየን ደግሞ ይሄ ደብዘዝ ያለውን እንትን ፖላንድ ለምሳሌ እነ ሃንጋሪ፣ ሮማኒያ፣ ቡልጋሪያ እነ ላትቪያ እነዚህ ሀገራትን ያሳየናል ማለት ነው። 2004 ሜምበር የሆኑ ናቸው። ይህ ቀዩ የሚያሳየን ቀዩ መስመር የሚያሳየን እዚህ ጋር ያለው የባውንደሪ ኦፍ ፎርመር ዩኤስኤ ቀደም ብሎ የነበረች ዩናይትድ ሶቪየት ዩኒየን ሜምበር የነበረው የሶቪየት ዩኒየን ግዛት ቴሪቶሪ የነበረው ይህን የሚያሳየን ቀዩ። ይህንን ወይን ጠጅ አይነት ከለር ደግሞ ይህንን ከለር የሚያሳየን ደግሞ የባውንደሪ ፎርመር ዋርሳው ፓክት የዋርሳው ፓክት ሜምበር የነበሩ ሀገራትን በኮልድ ዋር ታይም የዋርሳው ሜምበርሺፕ የነበሩ ሀገራትን ከዚህ ጀምሮ አሁን በብዛት ወደ ኔቶ የገቡ ሀገራት ናቸው። ቀደም ብሎ ግን የዋርሳው ፓክት አባል የነበር ናቸው። ወይም ደግሞ በብዛት የምስራቅ ኢሮፕ ሀገራትን ማለት ነው ያካትታል። ይህንን ቤላሩስ፣ ዩክሬን፣ ሞልዶቫ፣ ፊንላንድ፣ ስዊድን እነዚህ እስካሁን ወደ ኔቶ ያልተቀላቀሉ ሀገራት ናቸው። ኤርላንድ እነዚህ እስካሁን ወደ ኔቶ ያልተቀላቀሉ ሀገራት ናቸው ማለት ነው። የኔቶ ሜምበር ያልሆኑ ናቸው። ይህን ይመስላል። ኔቶ ኤክስፓንሽን ይህን ይመስላል። ኔቶ ኤክስፓንሽን አሁን ያለውን እንቅስቃሴ ወደ ምስራቅ ኢሮፕ ወደ ራሽያን ወደ የሚያዋስኑ ሀገራትን ወደዚህ አካባቢ ያለውን የመስፋፋት እንቅስቃሴ የኔቶ አንድ ትልቁ አሊያንስ የዓለማችን አሊያንስ ፎርሜሽን ኤክስፓንሽን ያሳየናል ማለት ነው። The other one is neutrality, and this is a stance of formal non-partisanship in world affairs. በዓለም አቀፍ ጉዳይ በዓለም አቀፍ ኢሹዎች ላይ ግልጽ የሆነ አቋም አለመውሰድ ነው የሚያሳየን። ይህንን ለምሳሌ ስዊዘርላንድ is best example in case of refusing membership to United States until 2002 እስከ 2002 የዩናይትድ ኔሽን ሜምበር ባለመሆን የወሰደችን አቋም አንድ ገለልተኛ አለመሆን ከምንም አይነት ዓለም አቀፍ ውሳኔዎችን ከመውሰድ ገለልተኛ የመሆን ኤግዛምፕል ስዊዘርላንድ ዋና ኤግዛምፕል መውሰድ ይቻላል ማለት ነው። ኒውትራሊቲ ሲባል ማለት ነው ሁለት ሳይድስ ካሉ ለምሳሌ ኮልድ ዋር ታይም ላይ የነበረውን ሶሻሊዝም እና ካፒታሊዝም የነበሩ ሀገራት በመሀል ኒውትራል የምንላቸው በዛን ሰዓት ሀገራት ምንድን ናቸው? ከሁለቱም ሀገራት ጋር ሊንክ አላቸው፣ ኢንተረስት ሊንኬጅ አላቸው። ነገር ግን ባላንስ ያደርጉ ወይም ደግሞ ወደ አንዱ አያደሉም ማለት ነው። መሀል ሰፋሪ የሆኑ ሀገራት ናቸው ማለት ነው። countries can tilt towards one-sided, however, or another in some strategic issues without necessarily becoming part of formal alliance. ወይም ደግሞ ፎርማል የሆነ አሊያንስ ወይም አግሪመንት ሳይፈጽሙ አሊያንስ የሚፈጥሩ ሀገራት አሉ ወይስ የሉም ለሚለው ጥያቄ ምንም አይነት ፎርማል አግሪመንት ሳይኖራቸው ግን አሊያንስ የሚፈጥሩ ሀገራት አሉ የሉም ለሚለው ጥያቄ አሉ። ነገር ግን በዴፊኒሽን መሰረት ፎርማል አግሪመንት ሊኖራቸው ይገባል። አሊያንስ ብለን ለመጥራት ፎርማል የሆነ ወታደራዊ ስምምነት የአጋርነት ስምምነት ሊኖራቸው ይገባል። በዚህ ዙሪያ የእስራኤልና የዩናይትድ ስቴትስ ብዙ ጊዜ ኮንፊውዚንግ ሪሌሽንሽፕ ነው። ናው days for example Israel is not a formal ally of United States but has sided with the United States on many issues. so ፎርማል አላይ አይደለችም፣ አግሪመንት የላቸውም። በዩናይትድ ስቴትስ እና በእስራኤል ግልጽ የሆነ የስምምነት የአጋርነት ስምምነት የላቸውም። ነገር ግን ብዙ ጊዜ እስራኤል ወደ ዩናይትድ ኔሽን ጥቅም ወይ ደግሞ ውሳኔ ስታደላ ወይም ስትደግፍ ኦብዘርቭ እናደርጋለን ማለት ነው። ይህንን ወጥ የሆነ ፎርማሊቲ ኢሹ አጠያያቂ ያደርገዋል። አድቫንቴጅ ምንድነው? የኒውትራሊቲ አድቫንቴጅ ምንድነው? This avoids some of the problems associated with alliance. ከአሊያንስ ጋር ተያይዘው የሚመጡ ፖቴንሻል ኢነሚስ አቮይድ ያደርጋል። ፖቴንሻል ፕሮብሌምስ ኦር ሪስክስ አቮይድ ያደርጋል ኒውትራል በመሆን ብቻ ማለት ነው። ለምሳሌ ጀነሬቲንግ ኦፍ ፖቴንሻል ኢነሚስ ኤንድ ካውንተር አሊያንስ ኢዝ ዋን አድቫንቴጅ። ከአንዱ ኢሹ ኢንተርናሽናል ኢሹ ወይም ደግሞ አፋየር ጋር በመወገንህ ሊመጣብህ የነበረውን ጫና ወይም ደግሞ የጠላትነት ስሜት ወይም ደግሞ አሰላለፍ እሱን አቮይድ በማድረግ
አንዱ አድቫንቴጅ ነው። ኒውትራል በመሆኑ ብቻ እንደዚህ አይነት ፖቴንሻል ኢነሚስ ትከላከላለህ ማለት ነው። ዲስአድቫንቴጅ ምንድነው? in the lack of protective military umbrella if war clouds gather ሶ የጦርነት አዝማሚያ በሀገር ወይም ደግሞ ስቴት ሰርቫይቫል ላይ አደጋ የሚጥል የውጭ ወረራ ወይም ደግሞ ጥቃት በሚታይበት ሁኔታ አሊያንስ ማጣት ወይም ደግሞ ፕሮቴክቲቭ ሚሊታሪ አምብሬላ ያንተ አጋር የሆነ ፈጥኖ ደራሽ የሆነ ወገን ሌላ ሀገር አሊያንስ አለመፍጠር ምናልባትም የሚመጣብህን የሉን አደጋ ብቻ እንድትቋቋመው ያደርጋል ማለት ነው። ብቻ እንድትቋቋመው ስለሚያደርግ this is disadvantage of neutrality when you lack a protective military support in time of war. The third one is non-alignment. Foreign policy patterns of most developing states during Cold War time is best example of this kind of alignment. So non-alignment means taking or searching third way or alternative in case of international disparities or sides. So non-alignment movement during the Cold War called for new foreign policy paths or choice to be followed disregarding the both competing sides, the socialism or capitalism የነበሩ የአይዲዮሎጂ ፋይቲንግ የአይዲዮሎጂ ብሎክስ እነሱን በማይነካ ወይም ከነሱ አካሄድ በተነጠለ ወይም በተለየ መንገድ ሶስተኛው የራስ መንገድ ማካሄድ ነው። ለምሳሌ ያኔ የነበሩ የነን አላይመንት ሞመንት ሀገራት ኖብል አጀንዳቸው ዋና አጀንዳ አድርጎ ያነሱትን ሳውዝ ኮኦፕሬሽን የሚለው አጀንዳ ነው። ኦር ኒው ኢንተርናሽናል ኢኮኖሚክ ኮኦፕሬሽን ኦር ኢንተርናሽናል ኢኮኖሚክ ሲስተም ቢልድ ማድረግ ወይም ደግሞ ያን ስትራክቸር ማድረግ አንዱ አጀንዳቸው ነበር ማለት ነው። ኢቭን ዞ ኢት ኢዝ ኖት ፕራክቲካሊ ኢምፖሲብል ውጤታማ ባይሆንም ወይ ደግሞ ፕራክቲካሊ ኢምፖሲብል ቢሆንም ነገር ግን ያን አጀንዳ ሶስተኛው አጀንዳ ከነዚህ ሁለት ብሎክ ከሶሻሊዝም እና ከካፒታሊዝም ዓለም ወይም አይዲዮሎጂካል ብሎክ ውጪ የነበሩ አካሄዶች ናቸው። ሶ ነን አላይመንት ማለት ኤ ቢ የሚባሉ ሁለት ሀገራት ካሉ እና በመሃላቸው አንታጎኒስቲክ የሆነ ሪሌሽንሺፕ ኦር ኮምፒቲሽን ካለ ከነዚህ ሁለት ጽንፍ የሆኑ አካሄዶችን የራቀ ሶስተኛ አካሄድ ሶስተኛ አጀንዳ ኦር ፖሊሲ ኦር ኢንተረስት የሚያራምዱ ሀገራት ነን አላይመንት እንላቸዋለን። ሶ ያንን ዱሪንግ ኮልድ ዋር ታይም በኢንዲያ መሪዎች በኢንዲያ በግብፅና በኩባ የሚመራ ይህንን ነን አላይመንት ሙቭመንት ሊድ ይደረግ ነበር ማለት ነው። ዋና አጀንዳቸው ሳውዝ ኮኦፕሬሽን ሰፖርት ማድረግ የመሳሰሉ አጀንዳዎች ነበሯቸው ማለት ነው። So this is about the alignment. Other one is scope. The second dimension of foreign policy is scope. And this refers to scope of countries' activities and interests. የሀገራትን የድርጊት ወይም ደግሞ የፎሬን ፖሊሲ ዲሲሽን ስፋት እና ኢንተረስት ስፋት ሀገራት እስከምን ድረስ ነው ኢንተረስታቸው በዓለም ደረጃ ካየነው እስከምን ድረስ ነው አክት የሚያደርጉ ምን አይነት ኢንተረስት እስከየት ድረስ የሚለውን ሪፍሌክት ያደርጋል ማለት ነው። some countries have extensive far-reaching international contacts while other countries have more limited activities abroad. so በተለያዩ ፋክተሮች ምክንያት አንዳንድ ሀገራት እንቅስቃሴያቸው ዓለም አቀፍ ቤዝ ያለው ነው። ውሳኔያቸው ታሳቢ የሚያደርጉት ፎሬን ፖሊሲ ዲሲሽን ኢንተርናሽናል ፍሬምወርክ ያለው ነው። አንዳንድ ደግሞ በጣም ሊሚትድ የሆነ ምናልባት ሄደ ከተባለ እስከ ሪጂናል ኢሹ የሚሆን ወይም የሪጂናል ጉዳይ ብቻ ፎከስ የሚያደርጉ ሀገራት ናቸው። ሶ አክቲቪቲያቸውና ኢንተረስታቸው እስከምን ድረስ ነው የሚለውን ስኮፕ ሪፈር ያደርጋል። ሶ ስኮፕ ኦፍ ኮንታክት ካን አፌክት ዘ አውትካም ኦፍ ዲስፒትስ ኤንድ ክራይሲስ። ሶ የዓለም አቀፍ ዲስፒት ወይም ደግሞ የሀገራትን ክራይሲስ እስከምን ድረስ አፌክት ያደርገዋል የሚለውን ይህን ስኮፕ ዋና ዴተርሚናንት ነው ማለት ነው። አንዳንድ ሀገራት ወይም በተወሰነ ሀገራት ላይ የሚደረገው ዲስፒት ዓለም አቀፍ ፌዝ ወይም ኢንተርናሽናል ኢሹ እስከመሆን ይሄዳል። ምክንያቱም ይህንን ስኮፑ ዴተርማይን ስለማያደርገው ነው። አንዳንዱ ኢሹዎች ወይም ደግሞ ክራይስ ወይም ደግሞ ዲስፒት የሚያጋጥማቸው ቻሌንጅ ወይም ፕሮብሌም ደግሞ እዛ አካባቢ ብቻ ተወስኖ ይቀራል። ምን ማለት ነው? ስኮፕ ኦፍ this countries contact this countries interest and activity is limited within that area or territory. so ያን ዴተርማይን ያደርጋል ስኮፑ። there are at least 3 patterns of foreign policy behaviors. 3 patterns of foreign policy behaviors in terms of scope. This will be seen one by one here. Act in a global terms is one.
ሶ ይህንን አይነት ፎሬን ፖሊሲ ቢሄቨር ግሎባል ተርም የያዘ ነው ወይም ግሎባል አስፔክት ያለው ነው። ኢንተረስቱ አክቲቪቱ ዓለም አቀፋዊ የሆነ ይዘት አለው ማለት ነው። ሶ ሜጀር ፓወርስ ኢን ኢንተርናሽናል ሪሌሽንስ ሃቭ ሂስቶሪካሊ ቢን ዲፋይንድ ዜር ኢንተረስት ኢን ግሎባል ተርምስ። ሶ ኢንተረስታቸው ዓለም አቀፍ ቤዝ እንዳለው በየትኛውም የዓለማችን ኮርነር የሚደረገው የፖለቲካ፣ ኢኮኖሚ፣ ማህበራዊ፣ ቴክኖሎጂ ለውጦች ወይም ደግሞ እንቅስቃሴዎችን የሀገራቸው ናሽናል ኢንተረስት አፌክት ማድረግ እንደሚችል ታሳቢ የሚያደርጉ ሀገራት ናቸው። እነዚህ ሀገራት የሚከተል ፎሬን ፖሊሲ ግሎባል ተርም አለው ማለት ነው። their interest is assumed as it is located every part or different part of the world. So this tends to interact regularly with countries in nearly every region of the world. So በተለያየ የዓለማችን ሪጅን የዓለማችን አካባቢ ምን ያደርጋል ማለት ነው? ሬጉላርሊ ኮንታክት ያደርጋል፣ ኢንተራክት ያደርጋል። በተለያዩ የዓለማችን ክፍል አጋር ሀገራትን ይኖሩታል። የኤምባሲዎችን፣ ድርጅቶችን፣ የደህንነት አካላትን፣ ሳትላይቶችን ይዘረጋሉ ማለት ነው። ከተለያየ አካባቢ ኢንተረስታቸውን ሚነካ ኢንተረስታቸውን አፌክት የሚያደርገውን ኢንፎርሜሽን ጋዘር ለማድረግ ኦር ጋራንት ለመስጠት ማለት ነው። ዩኤስ ፎሬን ፖሊሲ ቤስት ኤግዛምፕል ኦፍ ዚስ ዋን ኤንድ ዩኤስ ሃዝ more or less the capability to influence world events. So ያንን ታሳቢ በማድረግ አሜሪካ ወይም ደግሞ ዩናይትድ ስቴትስ ኦፍ አሜሪካ ይህንን አይነት ፎሬን ፖሊሲ አላት። ብዙ ጊዜ የአሜሪካ ስቴት ዲፓርትመንት ወይም ደግሞ ጀስት ኮመንሊ ፎሬን ፖሊሲ ፎሬን ሚኒስትር እንደሚባለው ሌላ ሀገር ማለት ነው። ብዙ ጊዜ በተለያዩ ዓለማችን ክፍል ላይ ያሉ እንቅስቃሴዎችን ያሉ አዳዲስ ክስተቶችን መግለጫ ሲሰጥ ወይም ደግሞ ሲከታተል ወይም ደግሞ ሪአክት ሲያደርግ እንታዘባለን። አሳምሽኑ ይህንን ነው። የአሜሪካ ኢንተረስት ሎኬት የሚያደርገው ሁሉም አካባቢ ነው ከሚል እሳቤ ይነሳል ማለት ነው። ዛዘሯን አክቲን የሪጂናል ተርምስ ይህን ደግሞ ሪጂናል አስፔክት ሪጂናል ቤዝ ያለው ኢንተረስት ማለት ነው። displayed by thus interacting primarily with neighboring states in some geographical area. So አንድ አካባቢ በሆነ ጂኦግራፊካል አካባቢ ላይ ፎከስ የሚያደርግ ነው ወይም ከዛ የሚንጸባረቅ ኢንተረስት ነው። በብዛት ደግሞ ከጎረቤት ሀገራት ጋር ይገናኝ ከጎረቤት አካባቢ ከጎረቤት ሀገራትና ከዛ ሪጅን አካባቢ ውስጥ ያሉ ኢሹዎችን ትኩረት የሚያደርግ ፎሬን ፖሊሲ ነው ማለት ነው። So frequently concerning economic issues such as trade with major actors outside their regions. ከሪጅናቸው ውጭ ካሉ ሀገራት የሚያደርግ አይነት ግንኙነት ደግሞ most of the time economic issue based ያደረገ ነው። ለምሳሌ በብዛት አካባቢያቸው ላይ ትኩረት የሚያደርጉ ሀገራት ዓለም አቀፍ ግንኙነታቸው ሞር ኦፍ ኢኮኖሚ ፎከስ የሚያደርጉ ነው። ከአሜሪካ ወር ከቻይና ከተወሰኑ ሜጀር አክተርስ ከሚባሉ ሀገራት ጋር ብቻ የተወሰነ ግንኙነት ይኖራቸዋል። ከራሽያ ከምናምን እነዚህ ሜጀር አክተርስ ከሚባሉ ከዛ ውጭ ግን ትኩረታቸው ሁሉ አካባቢያቸው ላይ ነው or ሪጅናቸው ላይ ነው የሚሆነው ማለት ነው። So most countries in the world are essentially regional actors. ምክንያቱም first of all they need to influence their region. They need to secure their interests in the region. That is because it directly affects their interest. በቀጥታ ኢንተረስታቸውን አፌክት ያደርጋል ከሚል እሳቤ ማለት ነው። ሳውዝ አፍሪካ is for example a regional actor in Africa in general and in South Africa in particular. ከዚህ አንጻር ሳዴክ እና አፍሪካ ዩኒየን ላይ ትልቅ ቦታ አላት፣ ትልቅ ተጽዕኖ አላት ሳውዝ አፍሪካ ላይ ከመጣን። ኢንዲያ ደግሞ ሳውዝ ኤዥያ ሪጅን ሞር ኢንፍሉዌንሻል ሞር ኢምፖርታንት አክተር ናት። ቻይና ኢን ኢንታየር ኤዥያ in the whole Asia continent and the best candidate to the even to assume global responsibility and leadership for the future. እንዲሁም የዓለማችን ስፖርት ፓወር ሊሆኑ ከሚችሉ ሀገራት አንዷ እንደ እጩ ተደርጋ የምትወሰደው ቻይና ናት። ስቲል ግን ሪጂናል አክተር ተደርጋ የምትወሰድ ናት ማለት ነው። ስፔሻሊ ሆል ኤዥያ ኮንቲኔንት። ሌላኛው acting isolationist policy. Isolation policy is caused to become so narrow. This is by content it is so narrow የሆነ foreign policy content አለው። ምክንያቱ ግን ወይም ደግሞ ናሮው እንዲሆን የሚያደርገው ዋና ምክንያት ግን some key weakness can be taken as a cause or geographic remoteness. ያ ሀገር ከሴንተር ከዓለም አቀፍ ማዕከልነት ወይም ደግሞ ከፖለቲካል ኢኮኖሚክ ሴንተሩ ያላትን ርቀት
እና ከዚህ አልፎም የሊደርሽፕ ዊክነስ የሀገራትን የፎሬን ፖሊሲ ዲሲሽን ዊክነስ በሚነሳ ከውዝ ምክንያት አይዞሌሽን የሆነ ፖሊሲ ወይም አይዞሌሽኒስት የሆነ ፖሊሲ ሊኖራቸው ይችላል ማለት ነው። The case with Burma in 1960s and 70s is one example. ሶ ከዚህ አልፎም በሂስትሪ ላይ በዚህ አይነት ፎሬን ፖሊሲ ቢሄቨር ያለፉ ሀገራት ብዙ አሁን ደግሞ ትልቅ እንደ ሜጀር አክተር ወይም ደግሞ ሱፐር ፓወርስ ተደርጎ የሚታይ ሀገራት አሉ። ለምሳሌ ዩናይትድ ስቴትስ ኦፍ አሜሪካ፣ ቻይና ኤንድ ኤክስ ዩኤስኤስአር ኦር ሶቪየት ዩኒየን ዘ ፎርመር ሶቪየት ዩኒየን ኦል ሃቭ ፓስድ ስሩ ፔሪድ ኦፍ ሬላቲቭ አይዞሌሽኒዝም ኤንድ ኦፍ ሜንሊ ሪጂናል ኢንተረስትስ በብዛት ሪጂናል ኢንተረስት ላይ ፎከስ የሚያደርጉ በጣም ሄዱ ከተባለ ማለት ነው። ከዛ አልፎ በተለያዩ አይዞሌሽኒስት ፖሊሲ ውስጥ ያለፉ ሀገራት ናቸው ማለት ነው። አሁን ግን ትልቅ ስታተስ ላይ ወይም ትልቅ ስፖርት ፓወር ሌቨል ላይ የሚገኙ ናቸው። ነገር ግን ምን ማለት ነው? ይህንን ሁሉም በአይዞሌሽኒስት ፖሊሲ ያለፉ ወይም አይዞሌሽኒስት ፖሊሲ የፓወር ትልቅነት ወይም ደግሞ ስትሮንግ ካንትሪ ለመሆን አማራጭ ነው ወይም ደግሞ ጥሩ መንገድ ነው ማለት አይደለም። ጥሩ መንገድ ነው ለማለት አይደለም፣ ግን የሀገራትን ፎሬን ፖሊሲ ቢሄቨር በተለያየ ጊዜ ሊቀየር እንደሚችል ያሳየናል ማለት ነው። however in an age of interdependence ባለንበት የግሎባላይዜሽን ታይም የኢንተርዲፐንደንስ and interconnected world system isolation becomes an increasingly less viable foreign policy orientation. so ይህን እንደ ጥሩ አማራጭ ተደርጎ የማይወሰድ ነው። አሁን ባለንበት የግሎባላይዜሽን የትስስር ዓለም ወደ አንድ የማምጣት ዓለም የኢንተርኮኔክትነስ ኢንተርዲፐንደንስ ባለበት ዓለም ላይ ይህንን ብቸኛው አማራጭ ነው ወይም ደግሞ ጥሩ አማራጭ ነው ተብሎ አይወሰድም። ብዙ ሀገራት ከዚህ አይነት ፖሊሲ እየራቁ የሚገኙበት ሁኔታ ነው ያለው ማለት ነው። Okay, the other one, or third dimension of foreign policy is mode of operation or modus Opernadi. In this way, it implies that how countries can address their problems or how they affect an event, the outcome of an event. So countries can use bilateral, multilateral or unilateral systems to affect or address different issues. So የተለያዩ ቴክኒክ ሊጠቀማሉ ይችላሉ ወይም ደግሞ የተለያዩ የአደረጃጀት አይነት የተለያዩ አሰላለፍ መንገድ የተለያዩ መፍትሄ ወይም ደግሞ ኢንተረስታቸው አቺቭ የሚያደርጉበት ኢንፍሉዌንስ የሚያደርጉበት የተለያዩ መንገድ ሊጠቀሙ ይችላሉ። So unilaterally they choose to solve the problems by themselves. unilaterally ከመረጡ ለምሳሌ ፕሮብሌሙ በብቸኝነት ወይም በተናጠል አድሬስ ማድረግ ወስነዋል ማለት ነው። ወይም ደግሞ በራሳቸው አቅም ኢንፍሉዌንስ ማስፈጸም ፈልገዋል ማለት ነው። And some countries may utilize purely bilateral የሁለትዮሽ ሀገራት ግንኙነት ብቻ ሊመርጡ ይችላሉ። This refers to country approaches. ሀገራትን መካከል የሚደረግ ግንኙነት ሀገር ለሀገር የሚያደርጉት በተለይ ደግሞ በሁለት ሀገራት መካከል የሚደረግ አይነት ግንኙነት ነው። But this includes establishing embassies and assigning diplomatic staffs in the abroad countries. But establishing bilateral relations are often found to be costly. ምክንያቱም ብዙ ባጀት ይጠይቃል። አንድ ሀገር ሌላ ሀገር ላይ ኤምባሲ ስትከፍት ዲፕሎማቲክ ስታፍ አሳይን ስታደርግ ብዙ ወጪ ይጠይቃል። ሳላሪ፣ ቴክኖሎጂ፣ ብዙ ሰው ኃይል ማሰማራት ይጠይቃል። ማቴሪያል ማሰማራት ሰው ኮስቲቭ ነው። በፋይናንሻሊ ትልቅ ወጪ የሚጠይቃቸው ሀገራት ማለት ነው። ከዚህ አንጻር ሌላ ኦፕሽን ሊመርጥ ይችላሉ። ሌላ multilateral or unilateral approach ሊከተሉ ይችላሉ እንደ አማራጭ ማለት ነው። Some countries often rely on multilateral institutions while still others very much rely on unilateral means to address different issues. So ምርጫቸውን ሀገራት የሚመርጡበት እንደየሁኔታው እንደየአዋጭነቱ multilateral institution ሊከተሉ ይችላሉ ወይም ደግሞ ሊመርጡ ይችላሉ። እዛ ኢንቮልቭ ማድረግ እዛ ውስጥ ቮት በማድረግ ኢንፍሉዌንስ ማድረግ or unilateral means ሊከተሉ ይችላሉ። Unilateralists tend to seek solutions to problems through diplomatic forum. Several states participate in such kinds of institutions, such as it may be United Nations, African Union, European Union, and so on. እንደዚህ አይነት ሪጂናል እና ኢንተርናሽናል ኦርጋናይዜሽንስ ውስጥ ሜምበር በመሆን ፍላጎታቸውን የማስፈጸም ሂደት ነው ማለት ነው። ሶ መልቲላተራሊስት ሲባል ኢሹዎችን በጋራም በመሰብሰብ በጋራው ሲስተም አድሬስ ማድረግ መቻል ማለት ነው። through diplomatic forum or diplomatic dialogue. And most developing countries used the multilateral approach to enhance
collective bargaining power of this countries vice versa developed countries ይህንን ፕራክቲካሊ ካየ ነው መልቲላተራል አፕሮች ብዙ ዲቨሎፒንግ ካንትሪስ አማራጭ ነው ማለት ነው። ሞስት ዲቨሎፒንግ ካንትሪስ አማራጫቸው መልቲላተራል አፕሮች ነው። ለምንድን ነው ካልን ኮሌክቲቭ ባርጌኒንግ ፓወር ይሰጠናል ወይም ደግሞ ክሬት ማድረግ ይችላሉ ከሚል አንጻር ነው ማለት ነው። ምን ማለት ነው? አንዳንድ ፕሮብሌሞች ኢንተርናሽናል ኢሹ አጀንዳዎችን ኢንፍሉዌንስ ማድረግ የሚችሉ በተናጠል ሳይሆን ወይም በራሳቸው ባላቸው አቅም ሳይሆን ምክንያቱም ያ ዲቨሎፒንግ ካንትሪስ በስብስብ በጋራ በጥምረት የጥምር ድምጽ በመስጠት ወይም ደግሞ ኮሌክቲቭ ፓወር ኦን በማድረግ ማለት ነው። ስለዚህ የጋራ የመደራደር አቅም ይፈጥራል ማለት በተናጠል ከመሆን በስብስብ ወይም ደግሞ በአንድ ላይ ፎርም በማድረግ አጀንዳ ክሬት በማድረግ ኢንተረስታቸውን ኢንፍሉዌንስ ማድረግ ይችላሉ። ይህንን የማድረግ አቅም ስለሚሰጣቸው ነው ዲቨሎፒንግ ካንትሪስ መልቲላተራል አፕሮች ሞር ፕሪፈር የሚያደርጉበት ማለት ነው። ይህን በማድረግ ከዲቨሎፕድ ካንትሪስ ጋር ሚዛን ይጠብቃሉ ማለት ነው። So regardless of the power and the capability question, countries may opt to use multilateral framework as the best strategy to address issues with the spirit of cooperation and peace. So ይህን የሚያሳይ ምንድነው ፓወር ጉዳይ ሳይሆን ካፓቢሊቲ ኦፍ ካንትሪስ ብቻ ሳይሆን መልቲላተራል ፍሬምወርክ ኦር መልቲላተራል አፕሮች እንደ ቤስት ስትራቴጂ በተለይ ደግሞ ይህንን የኮኦፕሬሽን እና የፒስ ዌይ ኦፍ አድሬሲንግ ፕሮብሌምስ አንዱ እሴት አድርጎ ስለሚወስድ ይህንን እንደ ቤስት ስትራቴጂ ሊወስድ ይችላል ማለት ነው። ስለዚህ የሀያላን ሀገራት ብቻ ወይም ደካማ ሀገራት ብቻ አይደለም በዚህ ሜምበር የሚሆነው እንደ የሀገራቱ እሳቤ ወይም ደግሞ ካልኩሌሽን እዛ ውስጥ ኦፕሽን ይወስዳል ማለት ነው። ሶ ሞስት ዲቨሎፒንግ ካንትሪስ ይህንን ፕሪፈር ያደርጋሉ ካልን ኤክሰፕሽናሊ ደግሞ ጀርመኒ and most Scandinavian countries are known to be multilateralist in their external relations። እነዚህ ያደጉት ስትሮንግ ካንትሪስ ከምንላቸው ለምሳሌ እነ ጀርመን ደግሞ ሞር ኦፍ ታይም ኦር እነዚህ ስካንዲናቪያን ካንትሪስ እነ ኖርዌይ፣ ስዊድን ምናምን የመሳሰሉ ሀገራት ፕሪፈር የሚያደርጉት እንደ ትልቅ እሴት አድርጎ እንደ ትልቅ ሲቪላይዜሽን ሲስተም አድርጎ የሚወስድ መልቲላተራል ኢንስቲቱሽንስ መልቲላተራል አፕሮች ነው። በውጭ ግንኙነታቸው ላይ እንደ ዋና ሚኒስ የሚጠቀሙበት ማለት ነው። ሶ እንደ ቫሊ መውሰድም ሌላኛው አንድ ፋክተር ሊሆን ይችላል። Whereas countries that have strong economic and military muscles would prefer unilateral approach to settle problems። ከዚህ ባለፈ ደግሞ አንዳንድ ስትሮንግ ካንትሪስ የምንላቸው በጣም ጠንካራ የሚባሉ በኢኮኖሚም በሚሊታሪም የጠነከሩ ወይም የጎለበቱ ሀገራትን ዩኒላተራል አፕሮች እንደ አማራጭ አድርገው ሊወስዱ ይችላሉ። ለምንድን ነው ካልን ያለምንም ሶስተኛ አካል ወይም ያለ ሁለተኛ ጣልቃ ገብነት ያለ ሌላ ጣልቃ ገብነት ያላቸውን አቅም ባላቸው ሚሊታሪና ኢኮኖሚ አቅም ተጠቅመው ፍላጎታቸውን ኢንተረስታቸውን ኢንፍሉዌንስ ማድረግ ማስፈጸም ይችላሉ ወይም ደግሞ እንችላለን ከሚል አሳምፕሽን የሚነሳ ነው ማለት ነው። ሶ በግላቸው ማስፈጸም የሚችሉት ለማስፈጸም የሚያስችላቸው አቅም እጃቸው ላይ ካለ ወደ መልቲላተራል አፕሮች በመሄድ ያን አቅማቸው ውስንም ወደሚያደርገው ቮይስ ውስጥ መግባት አይፈልጉም ማለት ነው። So they play the carrot and stick diplomacy to affect the outcomes of events, having strong economy and military strengths. So carrot, what represents carrot and what represents stick approach? Let's come to clarification. Stick approach represents the punishment or the punishment aspect, like intervention, threats of use of force, and sanction, embargo, boycott and so on። እንደዚህ አይነት ፓኒሽመንት ዘዴ ተጠቅመው ወይም ደግሞ ሀገራትን የማስፈራራት ተጽዕኖ በማሳደር ኢንፍሉዌንስ በማድረግ ወይም ደግሞ ውሳኔያቸውን ላይ ጣልቃ በመግባት ሊሆን ይችላል። ይህንን በማድረግ እነዚህ ሀያላን ሀገራት ፍላጎታቸውን ማስፈጸም የሚያስችል ዩኒላተራል አፕሮች ወይም ደግሞ የግል ውሳኔ ይወስናሉ። የሀገራትን በተናጠል ውሳኔ ይወስናል ማለት ነው። ካሮት አፕሮች ሲባል ፋይናንሻል አሲስታንስ፣ ቴክኒካል ኦር ሚሊታሪ አሲስታንስ፣ ዲፕሎማቲክ ሳፖርት፣ ኤድ የመሳሰሉ ሪዋርድ አስፔክት ያላቸው ነገሮችን ዴሊቨር በማድረግ እነዚህ ሀገራትን ይህን በመስጠት በቤኔፊት ቤዝድ ያደረገ ወይም ደግሞ ሪዋርድ ቤዝድ ያደረገ ኢንፍሉዌንስ በማድረግ ማለት ነው። ሶ ይህን የማድረግ ሁለቱም አቅም አላቸው። ፓኒሽመንትን የመወሰን እንዲሁም ካሮት አፕሮች ወይም ደግሞ ሪዋርድን በመስጠት ይህን የሚያደርግ ፖቴንሻል ያላቸው ሀገራት ሞር ኦፍ ዩኒላተራል አፕሮች አፕላይ ያደርጋሉ። So the more unilateral a state is, the more likely to initiate actions
በጣም ዩኒላተራሊ የሆነች ሀገር ወይም ደግሞ ውሳኔዎችን ዩኒላተራሊ አፌክት ማድረግ ፕሪፈር የምታደርግ ሀገር በዓለም አቀፍ ኢሹዎች ላይ አክሽን ኢኒሺየት የማድረግ ሞር የሚቀድማት የለም ማለት ነው። ለምሳሌ ማዕቀብ ለመጣልም ማዕቀብ ለማንሳትም ውሳኔዎችን ለማስተላለፍ ሌሎች ሀገራትም ላይ እርምጃ ለመውሰድ ማንም የሚቀድማቸው አይኖር ማለት ነው። ምክንያቱም ዩኒላተራሊ ይህንን የማድረግ ብዙ ጊዜ ፕሪፈር ያደርጋሉ። ኢቨን ቱ ሬዚስት ኢኒሺየቲቭስ ቴክን ባይ አዘርስ በሌሎች ሀገራት የተወሰነ ኢኒሺየቲቭ ጭምር ሬዚስት የማድረግ ቀድሞ ኢኒሺዬሽን ይወስዳሉ ማለት ነው። if this is all about our discussion, last we have certain self-assessing questions to understand or to remember our discussion. ኢንተርናላይዝ ለማድረግ አሁን ዲስከስ ያደረግናቸው ፖይንቶችን ሞር ኢንተርናላይዝ ለማድረግ የሚጠቅማችሁ ወሳኝ ጥያቄዎችን እዚህ አስቀምጠናል። 1 distinguish between the 3 patterns of alignment of status 3 ፓተርኖችን ዲስከስ ያደረግናቸው እነሱን ዲስቲንግዊሽ አድርጎ ወይም ልዩነታቸውን አስቀምጡ። what determines states pattern of alignment in their foreign policy behaviors ምንድነው ዴተርማይን የሚያደርጋቸው ከሶስቱም የትኛው አላይመንት ለመወሰን የሚያስችላቸው ፋክተር ምንድነው? Second, examine the distinction between the 3 patterns of foreign policy behavior based on scope and what causes a state to behave particular manner. አንድ ሀገር በሆነ ማነር ወይም በሆነ አስፔክት በሆነ የስኮፕ አስፔክት ፎሎ እንድታደርግ የሚያደርጋት ወይም የሚገፋፋት ውሳኔ ምንድነው ወይም ፋክተር ምንድነው የሚለውን ከልዩነቱ ጋር አብራችሁ በመግለጽ ያንን አሰሳ ማድረግ ትችላላችሁ። የመጨረሻው ጥያቄ examine the distinction between the 3 patterns of foreign policy behavior based on the method of operation which is the third kind of or the third dimension of foreign policy ያንን ዲስቲንክሽን አስቀምጡ በእያንዳንዳቸው መሀል ያለው ልዩነት ማለት ነው። and what causes a state to behave a particular manner whether unilateralist multilateralist or bilateralist የሚለውን ኦፕሽን ለመውሰድ ኮዙ ምንድነው ዴተርማይን የሚያደርጋቸው እነዚህ ሀገራት የሚለውን መሰረት አድርጋችሁ ለመመለስ ሞክሩ። So in general this is all about today's class or today's discussion on our video. This is the end and thank you for your staying with us. በሌላ ጊዜ በሌላ ይዘት እስከምንመለስ አብራችሁ ስለቆያችሁ እያመሰገን መልካም ቆይታ ወይም ደህና ሁኑልን እንዳለን ማለት ነው። እናመሰግናለን።